ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የመስከረም 14 2014 ዓ.ም የዕለተ አርብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አደነ ነኝ። በመንግስትና ህብረተሰቡ የሚደረግላቸው ድጋፍ በፍትሐዊነት እንዲደርሳቸው ተፈናቃዮች ጠየቁ። ድጋፉ በፍትሐዊነት እየደረሰን ባለመሆኑ እንዲስተካከልልን በማለት የጠየቁት በደሴ ከተማ ጊዜያዊ መጠለያ የሚገኙ ተፈናቃዮች ናቸው። ተፈናቃዮቹ ጥያቄውን ያቀረቡት የጅማ ዩኒቨርሲቲና ዶክተር አረጋዊ ይርዳው በህወሓት የሽብር ቡድን ተፈናቅለው ደሴ ከተማ ለተጠለሉ ተፈናቃዮች የዕለት ደራሽ ምግብና ቁሳቁስ ድጋፍ ባደረጉበት ወቅት ነው። በዚህ ወቅት ተፈናቃዮቹ ለኢዜአ ሲናገሩ ችግራችንን የተረዱ ግለሰቦች፣ ተቋማትና መንግስት የዕለት ደራሽ ምግብና ቁሳቁስ ድጋፍ እያደረጉልን ቢሆንም እርዳታው በፍትሐዊ መንገድ እየደረሰን አይደለም ብለዋል። የሚመለከተው አካል ችግሩን በአስቸኳይ እንዲፈታ የጠየቁ ተፈናቃዮቹ ቅድሚያ ማግኘት የሚጠበቅባቸው ሴቶችና አዛውንቶች እያሉ ጉልበተኞች ከቤተሰቦቻቸው ቁጥር በላይ በተደጋጋሚ በመውሰድ የእርዳታው ፍትሐዊነት እንዲዛባ ማድረጉን ጠቅሰዋል። የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን በተለያዩ አካላት ለተፈናቃዮች ተብለው የሚመጡ ድጋፎች ስርጭት ክፍተት እንዳለበት ማረጋገጣቸውን ጠቁመው የሚታዩ ክፍተቶችን ለማስተካከል እየተሰራ መሆኑን ተናግረዋል። የተፈናቃዮች ቁጥር መብዛትና የቅንጅት ክፍተት መኖሩ አሰራሩን ፍትሐዊ እንዳይሆን አድርጎታል ብለዋል። ድጋፉን በደሴ ከተማ ለተጠለሉት ብቻ ሳይሆን ከቀያቸው ላልወጡትና ጫካ ውስጥ ለሚኖሩትም ጭምር ባሉበት ቦታ በፍትሐዊነት ለማድረስ ኮሚቴ ተቋቁሞ እየተሰራ መሆኑን አስረድተዋል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች በፈጸመው የግፍ ወረራ የተፈናቀሉ ወገኖችን ችግር በመረዳት መንግስት፣ የተለያዩ ተቋማትና ግለሰቦች ሁሉን አቀፍ ድጋፍ በማመቻቸት እያቀረቡ ይገኛሉ። ወደ ሀገር ሊገባ የነበረ 1149 ህገወጥ መታወቂያ በቁጥጥር ስር መዋሉ ተገለጸ። ከሱዳን በቲያ በኩል ወደ ኢትዮጵያ ሊገባ ከነበረው ከ1000 በላይ መታወቂያ በተጨማሪ 60 ገጀራ በቁጥጥር ስር መዋሉን የሽንፋኑስ ወረዳ ፖሊስ ጽፈት ቤት አስታውቋል። ገጀራውና ህገወጥ መታወቂያው በጀግናው የጸጥታ ኃይል እየተደመሰሰ ለሚገኘው ሽብርተኛው ህወሓት ወራሪ ቡድን ሊሰጥ የነበረ መሆኑን ነው ፖሊስ ያስታወቀው። ህገወጥ መታወቂያዎቹ በምዕራብ ጎንደር ዞን መተማ ወረዳ ጉባኤ ቀበሌ፣ በቀድሞው የሰሜን ጎንደር ዞን ጉባኤ ጀጀቢት ቀበሌ በሚል ስያሜ የተዘጋጁ መሆኑ ታውቋል። መታወቂያዎቹ የቅማንት ጽንፈኛ ቡድን መሪ በሆነው አቶ ሻንቆ አየልኝ ቤት መገኘቱን ፖሊስን ዋቢ አድርጎ የአማራ ሚዲያ ኮርፖሬሽን ዘግቧል። መታወቂያው በሳምሪና በቲያ በኩል ሊገባ ለነበረው የሽብር ቡድን በመስጠት የአማራ ተወላጅ መስለው በአካባቢው የሽብር ተልእኮን ለመፈጸም ታስቦ የተዘጋጀ መሆኑን መርማሪ ፖሊስ ጠቅሷል። በመስቀል በዓልም ሆነ በልዩ ልዩ ምክንያቶች ርችት መተኮስ የተከለከለ መሆኑን የአዲስ አበባ ፖሊስ አስታወቀ። ከዚህ ቀደም ፖሊስ ያስተላለፈውን መልእክት በመተላለፍ ርችት የተኮሱ ግለሰቦች ተይዘው በፍርድ ቤት እስከ መጠየቅ መድረሳቸውን ነው ፖሊስ የገለጸው። በበዓላት ወቅት የሚተኮሱ ርችቶችን ሽፋን በማድረግ ሰላምን የማደፍረስ ፍላጎት ያላቸው ግለሰቦች በህገ ወጥ መንገድ የገዙትን የጦር መሳሪያ እንደሚፈትሹና የተለያዩ የጸጥታ ስጋቶችን እንደሚፈጥሩ ፖሊስ አስታውሷል። የህገ ወጦቹን ድርጊት ለመከላከል እንዲቻል መስከረም 16 ቀን 2014 ዓ.ም በሚከበረው የመስቀል ደመራ በዓልም ሆነ በልዩ ልዩ ምክንያቶች ማንኛውም ግለሰብም ሆነ ተቋም ከሚመለከተው አካል ፍቃድ ሳያገኝ ርችቶችን መተኮስ አይችልም ነው የተባለው። ጳጉሜ 5 ቀን 2013 ዓ.ም ለመስከረም 1 አጥቢያ ከሌሊቱ 11 ሰዓት በአዲስ አበባ ክፍለ ከተማ ልዩ ቦታው ሩፋኤል ቤተክርስቲያን ውስጥ 3 ግለሰቦች ርችት ሲተኩሱ ተይዘው ምርመራ ተጣርቶባቸው እያንዳንዳቸው በ4000 ብር ዋስ ተለቀው ጉዳያቸው በፍርድ ቤት እየታየ መሆኑም ተገልጿል። በተመሳሳይ በቦሌ በቂርቆስና በየካ ክፍለ ከተሞች ርችት ሲተኩሱ የተገኙ ግለሰቦች ጉዳይም በምርመራ ሂደት ላይ እንደሚገኝ ፖሊስ ጨምሮ ገልጿል። የአፍሪካ መሪዎች የኮቪድ-19 ኢፍትሐዊነትን አስመልክተው ባለመድረክ ድምጻቸውን ከፍ አድርገው አሰሙ። መሪዎቹ በ76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተገኝተው ባደረጉት ንግግር ነው ጉዳዩን ለአባል ሀገራቱ አጉልተው ያሰሙት። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፉዛ የሰው ልጅ ከዚህ አስከፊ በሽታ ለመከላከል የሚያስችለው ክትባት አድሎ ሲፈጸምበት ማየት ተገቢ እንዳልሆነ ወቀሳቸውን አሰምተዋል። በመሆኑም ዓለም አቀፉ ማህበረሰብ በወንድማማችነት መንፈስ ክትባቱ ለሀብታሞቹም ለድሆቹም እኩል እንዲደርስ መተባበር አለበት ሲሉ ገልጸዋል። የናሚቢያው ፕሬዚዳንት ሃጂ ጄንጎብ በበኩላቸው ሁኔታውን የክትባት አፓርታይድ ሲሉ የገለጹት ሲሆን አንዳንዶቹ ሀገራት የመጨረሻውን ክትባት ሲያገኙ፣ ሌሎቹ ግን የመጀመሪያውን ዙር በተስፋ እየጠበቁ ይገኛሉ ብለዋል። የክትባቱን ስርጭት የኢፍትሐዊነት ደረጃ በምናይበት ወቅት እጅግ አስደንጋጭ ሆኖ እናገኘዋለን ያሉት ደግሞ የአንጎላው ፕሬዚዳንት ጁአዎ ሎሬንኮ ናቸው። የዓለም ጤና ድርጅት በበኩሉ ከሀብታም ሀገራት ቃል ከተገባው የክትባት ልገሳ መካከል
15 በመቶ ብቻ መሰራጨቱን ተናግሯል። ውድ የአርትስ ቤተሰቦች ለሳቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።